ሌላው መገለጫ ምንድነው? የሚያክሟቸው ህሙማን ይሄ ጋውን አይደለም አውልቀን የሆነ ሰዓት ላይ ሐኪም የሆነ ሰዓት ላይ ደግሞ ያ የለት እንጀራ የሚበላበት ነገር የህይወቱ ፍጻሜ ስራ አይደለም። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ እንደገና ደግሞ የእግዚአብሔር ፈቃድ ነው ስለተገናኘን። በዚህ ፕሮግራም ደግሞ እግዚአብሔር የሚመክረንን የሚያስተምረንንና የሚያሳየንን ነገር አብረን እንወያያለን። ይህ የክርስቶስ ክብር ዓለም አቀፍ ቤተክርስቲያን ከጂኤምኤም ቴሌቪዥን ጋር በመተባበር የሚያቀርበው ፕሮግራም ነው። ፕሮግራሙ የክርስቶስ አማኞች በመዋቸው ሰርተው ገቢ ያገኙ በቤተ ክርስቲያንና በየስራ ቦታቸው የጌታን ስራ እንዲሰሩ በሱ ዙሪያ ላይ የመመካከር የማሰልጠን መንገድ የማሳየት የማበረታታትና ትኩረት እንዲያደርጉ የሚያደርግ የአገልግሎት ክፍል ነው። ስለዚህ በዚህ አገልግሎት ዛሬ አብረን የምንነጋገርባቸው ነጥቦች በተለይ በቤተ ክርስቲያን አካባቢ ያሉ ጉዳዮች ሁለት ነገሮች የምንነጋገረው አንደኛው የክርስቶስ አማኞች በተለይ በምሁራን አካባቢ ያሉ በተለያዩ ፕሮፌሽን ወይም ደግሞ ሙያ ላይ ያሉ ምሁራን በሚሰሩበት አካባቢ ወንጌልን ለማድረስ ሊኖራቸው የሚገባው ኃላፊነትን እናያለን። ሁለተኛ ደግሞ የቤተ ክርስቲያን አጋዥ የሆኑ አገልግሎቶች ወይም ሚኒስትሪ ብለን የምንጠራቸው እንዴት ባለ መልክ የአገልግሎታቸውን ጉዳይ ከወንጌል ጋር አያይዘው ማስፋት እንዳለባቸው እነዚህ ነጥቦች ነው ዛሬ የምናየው። ዛሬ ከኔ ጋር በዚህ አገልግሎት እና ውይይት ላይ በመገኘት የእግዚአብሔርን ሐሳብ ለመወያየት የቀረበች እህታችን ዶክተር በረከት ከኔ ጋር አለች። ስለዚህ ከእርሷ ጋር ነው ዛሬ ውይይታችን የሚኖረው። እግዚአብሔርን ስለዚህ ጊዜ እናመሰግናለን። ዶክተር በረከት እግዚአብሔርን ስላንቺ እናመሰግናለን። እንኳን ደህና መጣሽ ደግሞ ዛሬ በዚህ ፕሮግራማችን ላይ ያለሽን ሐሳብ በተለይ በምሁራን አካባቢ የወንጌልን አገልግሎት እንዴት ማሰራጨት እንዳለባቸው በመነጋገረው ርዕስ ላይ ሐሳብ ለመስጠትና ደግሞ በዚህም ሐሳብ ግድ ብሎሽ ለማካፈል ስለመጣሽ እግዚአብሔርን ስላንቺ እናመሰግናለን። በድጋሚ እንኳን ደህና መጣሽ። አንድ ፕሮግራም ባለፈው አብረን እንደሰራን እናስታውሳለን። ከዛ ፕሮግራም ጋር በተያያዘ የተወሰኑ ነጥቦችን ቀጣይ ነገሮችን ዛሬ አብረን የምናይ ይሆናል። በተለይ ዛሬ እንዲሁ ከመነሻው የምናየው ምንድን ነው ምሁራን በአጠቃላይ ምሁራን በተለያየ የስራ መስክ በሀገሪቱ ሆነ ከሀገር ውጭም ደግሞ ተሰማርተው እንደሚገኙ እናውቃለን። ይሄ እንግዲህ አማኝ የተባለውን ሁሉ የሚያጠቃልል ነው። ተግባራዊ በሆነ መልክ ወይም መሬት በወረደ ሁኔታ የምናያቸው የሀገራችን ሁኔታ ቢኖሩም ግን እንደ ክርስቶስ የወንጌል አማኞች ሁሉን የሚያጠቃልል ሐሳቦችንም አብረን ልናይ እንሞክራለን። ስለዚህ አገልግሎቱን ወይም ደግሞ የወንጌል አገልግሎቱን በተመለከተ የእያንዳንዱ አማኝ ኃላፊነት እንደሆነ ደጋግመን ባለፈውም በነበረው ፕሮግራም ላይ አይተናል። ዛሬ የምናየው ምንድን ነው? በተለይ በሙያቸው በተለያየ መስሪያ ቤት በሚሰሩበት ጊዜ ወንጌልን እንደፈለጉ ወይም ደግሞ እንደተቀበሉት የአደራ ስፋት መጠን ለማስተላለፍ የሚገጥሙት ተግዳሮቶች አሉ። በተለይ ከተግዳሮቶች መካከል ዛሬ የምናየው በመንግስትና መሰል የሆኑ አካላት የሚፈጥሩት ተግዳሮት አለ እና ይህንን አልፎ ወንጌልን እንዴት መስራት እንደሚቻል በተለይ ከልምድሽም ካነበብሽውም ከሌሎችም ደግሞ ልምድ ተሞክሮ አንጻር ተግዳሮቶች አሉ። ይሄ ምንም ጥያቄ የሌለው ነገር ነው። ግን አንደኛ ካህናት ስለሆን የወንጌል አገልጋይ ካህናት የተጠራንና ተጠርተን ደግሞ የወጣን ስለሆንን ከዚህ አንጻር ራሳችንን ለወንጌል መስዋዕት ለማድረግም እንደ እግዚአብሔር ቃል የወሰንን ስለሆንን ተግዳሮቶችን ለማለፍ ወንጌልን ለመስራት በተለይ ከመንግስት አንጻር የሚነሱ ተግዳሮቶችን እንዴት ለማለፍ
ተሞክሯል ወይስ ደግሞ ከሱ ጋር የታያዘ ተሞክሮ ካለሽ ትንሽ ከሱ ላይ ሐሳብ ሰጪኝ። እሺ አመሰግናለሁ። እኔም እግዚአብሔር ይሄንን እድል ስለሰጠኝ በጣም ጌታን እጅግ አድርጌ ባርካለሁ። ለዚህ ሐሳብ መነሻ እንዲሆነኝ ማቴዎስ ወንጌል ምዕራፍ 5 ቁጥር 11 ላይ ያለውን ባነብ ደስ ይለኛል። ከአስር ጀምሮ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የነርሱ ናትና፣ ሲነቅፏችሁና ሲያሳድዷችሁ በእኔ ምክንያትም ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ፣ ሐሴትን አድርጉ፣ ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳድዷቸዋልና ይልና፣ እናንተ የምድር ጨው ናችሁ፣ ጨው አልጫ ቢሆን ግን በምን ይጣፍጣል ይልና፣ 14 ላይ እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትን አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉም ያበራል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። ስለዚህ ምንድን ነው አሁን የጨለማውን ለምሳሌ ጨረቃ ቤቶችን ስታፈርስ ዝም ብሎ እጅ አጣምሮ የሚጠብቅ ማንም አይኖርም እና የሚገዳደር ኃይል ይኖራል። ግን እዚህ ላይ እውነቱ ምንድነው? ኢየሱስ ክርስቶስ የተናገረ ምንድነው? ሲነቅፏችሁ፣ ሲያሳድዷችሁ በእኔ ምክንያት ክፉን ሁሉ ሲያደርጉባችሁ ደስ ይበላችሁ፣ ዋጋችሁ በሰማይ ታላቅ ነው እና ይላል እና እኛም እኔም ከራሴን ተሞክሮ ያው እንናገራለን። ዝም የሚያሰኝ ነገር ስላልሆነ እኛ ያገኘነውን መዳን፣ እኛ ያገኘነውን ሰላም፣ እኛ ያገኘነውን እረፍት ሰዎች ሁሉ የእግዚአብሔር በጎ ፈቃዱ ምሱ ስለሆነ ሰዎች ሁሉ እንዲድኑ ስለሆነ የአባታችን መንፈስ ዝም አያሰኛል። ግን አሁን ችግሩ የሚሆነው ምንድን ነው? ተግዳሮቱ የሚሆነው ምንድን ነው? መነቀፍ አንፈልግም፣ አሹ መባል እንፈልጋለን። እና እሱን ማስታረቅ ነው። ቃሉ ግን የሚለው ምንድን ነው? ከእናንተ በፊት ያሉትን አሳድዷቸዋል። ስለዚህ እና በጣም ብዙ የሚነቅፉን ሰዎች ይኖራሉ። ይሄ የመንግስት መስሪያ ቤት ነው፣ እንዲህ አይነት ነገር መወራት አይቻልም ይባላል። ግን ስለ አስቀያሚ ነገሮች ግን ማውራት ይቻላል። ስለ ጥላቻ በዘር ስላለ ጥላቻ ማውራት ይቻላል። የመንግስት መስሪያ ቤት ውስጥ ስለ ጫት፣ ስለ መጠጥ፣ ስለ ኳስ ማውራት ይቻላል። ስለ ክራይስት ነው ማውራት የማይቻለው። እና ይሄ ሊሆን ግድ ነው። አንደኛ ይሄንን ማመን ነው። እውነታው ይሄ ነው። ለምን እያፈረስን ስንናገር፣ ወንጌልን ስንናገር የምናፈርሰው የጨለማውን ሰፈር ስለሆነ አሹ ሊሉን አይችሉም። ግን እቺ መነቀፏን አለመፈለግ ነገር አለ። ዲግኒቲያችንን እንደጠበቅን በቃ ገባ ብሎ ሰርቶ ተከብሮ መውጣት። ግን ያሳድዱናል፣ ይሰድቡናል፣ ብዙ ነገር። እኔ አሁን ፕሮፌሽናል ሆኜ ዝም ብዬ ቀጥ ብዬ በሰራሁበት ጊዜ እና አሁን ያለኝን ነገር አውቃለሁ። በቃ አንዳንዱ ስለ እውነት የሚወድ ሰው አለ፣ አንዳንዱ ደግሞ በቃ ዝም ብሎ እኔ አሁን ብዙ ጊዜ የሚደርሰኝ ነገር አለ። ዝም ብሎ ሰዎች ይጠሉሻል እና የሆነ ውስጤ ሊያዝን ይሞክርና ግን አይልም፣ መጽሐፉ ግን አይልም። እንደውም በቀደም አንድ ነገር አጋጥሞኝ እንዴት እንደዘለልኩ በቃ እና ይህንን ነገር ልንረዳው ይገባል። ሉቃስ ወንጌል ላይ ምዕራፍ 6 ላይ እንዲህ የሚል ቃል አለ። ምዕራፍ 6 ቁጥር 22 ሰዎች ስለ ሰው ልጅ ሲጠሏችሁ፣ ሲለዩችሁ፣ ሲነቅፏችሁ፣ ስማችሁን እንደ ክፉ ሲያወጡ ብፁዓን ናችሁ፣ እነሆ ዋጋችሁ በሰማይ ታላቅ ነውና በዚያን ቀን ደስ ይበላችሁ፣ ዝለሉም፣ አባቶቻችሁ ነቢያትን እንዲሁ ያደርጉባቸው ነበርና ይላል። ስለዚህ ዚስ ዘ ሪያሊቲ ዚስ ዘ ትሩዝ፣ ይሄንን አክሰፕት ማድረግ መቻል አለብን። ይህንን የወንጌልን ማካፈል ለእኔም ሰው ነግሮኝ ነው። እኔንም ወደዚህ ያመጣኝ የሆነ ሰው ነግሮኝ ነው። ያንን በመቀበሌ ሳናውቅ የሆነ ሰፈር ነበረን፣ ስናውቅ ደግሞ ያለንበት ቦታ ላይ አለ እና ይህንን ያገኘነውን መዳ ለሰዎች እናካፍላለን። ግን ምንድን ነው እንዳልኩ ፕሮፌሽናል ስትሆን ዲግኒቲን ጠብቀ መነካካት አትፈልግም። በሰላም ወጥተ በሰላም መግባት ሀስሉን አይፈልግም ሰው። ዋሹዳይ ለምን እኔ እዚህ ነገር ውስጥ አስገባኝ? ወይ በገንዘቡ ወይ በሆነ ነገሩ የሆነውን ወንጌላዊ አግዞ በዛ ቢቆጠርለት ሊፈልግ ይችላል። ግን ሪያሊቲው ምንድን ነው? እንደውም ዝለሉ፣ ዋጋችሁ በሰማይ ታላቅ ነውና ነው የሚለውና አፕሮፕሬትሊ እንደዛ ማድረግ አንደኛው ፍርሃት ስላለ ነው ብዬ አስባለሁ። እኔ በዛኛው ሳይድ ያለው አይደለም የሚገርመኝ፣ ኢትስ ሪትን
ያልሆነ ነገር አይደለም እኛ ላይ የሚሆነው የሰማይና የምድር ፈጣሪ ስጋ ለብሶ እኮ ሲመጣ they rejected him አዲስ ነገር አይደለም እኛ ጋር የሚሆነው ስለዚህ ያንን እውነታውን በቃ ያንን እውነታውን በደንብ አስመረን መያዝ መቻል አለብን ተግዳሮቱም ይቀጥላል እኛም እንቀጥላለን ያ ዶክተር እንግዲህ አሁን እዚ ላይ ሁለት ነጥቦች ለማንሳት ልሞክር በተለይ አሁን ባንደኛው ቁጥር ላይ እንድና የፈለኩት ምንድነው ከግለሰቦች አልፎ ወይም ከግለሰቦች ባሻገር መንግስት በመንግስት ደረጃ ራሱ ወንጌልን የሚቃወም ክፍል አለ አሁን ሁለት መስመሮች እና ያለን አንደኛው completely ወይም ደግሞ ፈጽሞ ወንጌል የሚባል ነገር እንዳይሰበክ የሚያደርግ የመንግስት አካል አለ አልፈነዋል እስካሁንም ወንጌል ደግሞ በመሰበኩም ባለመሰበኩም ደግሞ መካከል ብዙ ልዩነት የሌለው ችግር የሌለው መንግስትም አለ ሌላው ደግሞ የወንጌል ጉዳይ መሰረታቸው እንደሆነ የሚያስቡ የመንግስት አካላት አሉ ወይም መንግስት ተቋም በተቋም ደረጃ ከሱ አንጻር የመጀመሪያው ተግዳሮቶች በመንግስት አቅጣጫ ሲመጡ እነዚህን ነገሮች እንደ ክርስቲያን በጥበብ የምናደርጋቸው ነገሮችም ወይም ደግሞ የእግዚአብሔርን ስራ በመሰራበት ጊዜ መስዋዕት ለመሆንም የምናደርጋቸው ነገሮች ሊኖሩ እንደሚችሉ እድሉ ደግሞ ሲገኝ ማለት የመናገራችን ጉዳይ የተለየ ተጽዕኖ የማይደረግበት ነገር የኛ ፍርሃት ካልሆነ በስተቀር ከመንግስት አቅጣጫ ተጽዕኖ የማይደረግባቸው ጉዳዮችና ጊዜያቶች ላይ ስንደርስ ልናደርገው የሚገባን ነገር እንደ ሁለቱን ብናይ በሚል ነው መንግስት ጋር ብናተኩር ሌላውን ቀጥለን ስለምናይ እንግዲህ እኛ ያው የገባንን ነገር ለሰዎች ማካፈል አለብን የሚለውን ይሄ በቃ ልንተማመንበት የሚገባ ነገር ነው ለኛም ሰው ነግሩን ስለሆነ የመጣለው ይሄንን ነገር ወንጌልን ባልሰብ ወዩልኝ እንዳለው ማለቴ ነው አጠገባችን ላለው እኛ ጋር ታካሚዎች አሉን ጓደኞቻችን አሉ የሥራ ባልደረቦች አሉን ማለት ነው በዙሪያችን ስለዚህ ይሄን መነሳሳት መቻል አለብን በቃ የኛም ሥራ ነው ብለን ከኛ የራሳችንም ሥራ ነው እኔ ማቴዎስ 28 ላይ ያለው ቃል በጣም የሚገርመኝ ሂዱ ወንጌልን ሁሉ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ሲል ያ አሁን የሕክምና ወርልድ ይባላል እኛ ያለንበት ወርልድ ማለት ነው ስለዚህ የኛ ወርልድ እኔ አሁን የሆነ ሰፈር መሄድ አይጠበቅብኝም የሆነ ክፍለ ሀገር መሄድ አይጠበቅብኝም እኔ ወንጌልን ለመስበክ ማለት ነው የሆነ ነገር ኖሮ ልትሄድ ትችላለህ ግን እዚህም ያልደረሰው ሰው ስላለ በኮንሰፕት ደረጃ ይሄንን ማመን መቻል አለብን አጠገቤ ያለ የዚህም ሰው ነፍስ ግድ ሊለን አጠገባችን ያለው ነገር ግድ ሊለን ይገባል ብዬ ነው ማምነው ማለት ነው ሁለተኛው ግን የመንግስት የሚቃወሙ ሰዎች አሉ ተግዳሮቶች አሉ እኔ አንድ ነገር አምናለሁ መልካሙን ስራችሁን አይተው የሰማይ አባታችሁን እንዳመሰግኑ ብርሃናችሁ በሰው ሁሉ ፊት ይብራ ነው የሚለው እና እኛ በምንሄድበት ስናክም ስናስተምር ስንንቀሳቀስ ከሰዎች ሁሉ ጋር ባለ እንቅስቃሴ ውስጥ ብርሃናችን ሊበራ ይገባል ማለት እኛ ስራ ምን በደል እኛ ማንሰራ እኛ እንደዚህ መሁን ይለብን ስለዚህ አሁን እኔ የዳንኤል ህይወት በጣም ይገርመኛል ከአምላኩ ህግ በስተቀር በምንም ነገር የማይነቀፍ ህይወት ነበረው የሚያደርገው ነገር ያደርግ ነበር በቃ 3 ጊዜ ተንበርክኮ ወደ አምላኩ ይጸልይ ነበር እና ያ ህግ እንኳን ወጥቶ he continued ያንን አልፈራም ህጉን አልፈራም ግን ምንድነው ቀጠለ ከዛ ምንድነው ከአምላኩ ህግ በስተቀር ሌላ ነገር አልተገኘበትም ስለዚህ እንደ ፕሮፌሽናሎች እኛ እውነተኛነትን የምንወድ ጭምቶች ትጉዎች ሰዎችን የምናከብር ፓሽኔት የሆነን ኮምፓሽኔት ለሰዎች የምንራራ ሆነን መታየት መቻል አለብን ስለዚህ እኔን አሁን እኔን የሚከለክለኝ ህግ ሁሉ ያለ አይመስለኝም ያንን ምልበት አፌን ሞልቼ የምሰራው ስራ እኔ ብቀር አጎላለሁ ሲስተም ውስጥ እዛ ሲስተም ውስጥ እኔ ብቀር አጎላለሁ ለዛ ነው ብርሃናችሁ በሰው ሁሉ ፊት ይብራ እና የኛን የቤት ስራ መጨረስ አለብን ብዬ አምናለሁ ተግዳሮቱ ሊቀጥል ይችላል ግን ያንን ስናደርግ ንጉሶች ሺህ ዓመት ንገስ አንተ ላቆም ኮምስን አንሰግድም ብለው they continued የራሳቸውን ነገር ዳንኤልንም እንደዛ እኔ አልሰግድም ማለት ግን he was just በጣም በቃ excellent የሆነ ነገር ነው የሚላል ዳንኤል had an excellent spirit ስለዚህ ያ መልካም መንፈስ
እኛ ውስጥ ሁላችንም ውስጥ ሊኖርና ያረጋነው ማንፊስ ሊያደርግ ይገባል ብዬ አስባለሁና በእነዚህ ሁለት የኛንም የብስራ መስራት አለብን ሚደርሰብንንም ደግሞ ንንደነቀ አይገባም በቃ ከዚህ በፊትም ዋጋችን ትልቅ እንደሆነ ካወቅን አሁን እኮ ለምሳሌ አንዳንዴ እንትን ምናረጋቸው ቢር ማድረግ ምን ይችላልቸው ብዙ ተግዳሮቶች እኮ አሉ ነገ ግን ዋጋ አለኝ ብለ ይሄን አይደል ብዙ ተግዳሮቶችን አሁን የሆነ ነገራችን ለማድረግ ስንል ብዙ ተግዳሮቶች ሲመጣብን ግን ከዚህ በኋላ የሆነ ሪዋርድ አለኝ ብለን እንሄዳለን ይሄ ዋጋችን ለዛው በሰማይ ታላቅ ነው ከለቀፉ ስለዚህ ስለ ኢየሱስ እንናገራለን በጊዜውም አለ ጊዜውም እንናገራለን ያለውን ኦፖርቹኒቲ ሁሉ መጠቀም አለብን ብዬ አስባለሁ ያ እንግዲህ አሁን ያነሳሻቸው ነጥቦች በጣም ወሳኝ ናቸው ሁለት እናንሳ ለምሳሌ የመጀመሪያው እዛ ያለንበት ወይም እዛ ቦታ ላይ ያለንበት ዓላማ ካጠገባችን ያሉት ሰዎች ነፍስ ኃላፊነት ይዘንም ነው ያለነው ከምን ሥራው ሌላ ሥራ ባሻገር በወሳኝነት ደረጃ በእግዚአብሔር አይን አጠገባችን ያሉት ሰዎች በእጃችን ያሉ ለነሱ የሚገባውን ወንጌል ባነነግር በደም የምንጠይቅ መሆኑን የመረዳት ነገር ይሄ ሞቲቫችን ወይ የመነሳሳቱ መሰረታዊ ነገራችን እሱ ነው የሚለው ትልቅ ነገር ነው። ሁለተኛው ደግሞ ምንድነው እንደ ክርስቲያን ደግሞ የክርስቲያን ስነ ምግባር ማሳየቱ በራሱ የመስክርነቱ አንዱ ሆነ ነው። ስለዚህ የሥራ መስመራችን ላይ ያለውን ሥራ በተገቢ መልክ ማከናወናችን ባንነግራቸው እንኳን ሰዎች ከዚህ ማንነታችን የተነሳ ወይም ከክርስቶስ ሕይወታችን የተነሳ ያደረግነው መሆኑ ሲረዱ ሊያምኑ የሚችሉም ይሆናሉ። ሁለተኛ ደግሞ እነዛ ሰዎች ተቃዋሚዎቻችን አፋቸውን ሊዘጉ የሚችሉበትን ነገር በሕይወታችን እየታየ ስለሆነ ሙሉ የሆነ መተማመን በወንጌል አለን። ስለዚህ ይሄንን እያንዳንዱ አማኝ በእያለበት ቢያድርግ ወይም ተረርቶት ቢያድርግ በመንግስት በኩል ያለውን ተጽኖ ድል ማድረግ እንችላለን። ግን ከዛ በተጨማሪ ግን መስዋዕት እንኳን ለመሆን ወስነን የገባንስ ከሆነ ድረስ ያን ሁሉ አድርገን እንኳን የሚያልፍ ነገር ከመጣ ራሳችን ለእግዚአብሔር መንግስት መስዋዕት ማድረግ የወሰን መሆናችን የሚለው ሐሳብ በጣም ትልቅ ነጥብ ነው። ቅድም የጀመርናቸው ነገሮች በተለይ የሥራ ባልደረባን በተመለከተ የተወሰነ ነገር ተናግረሻል ግን እንዲሁ ተሳፋል ታረጋግጫለሽ ግን ሌላው ምንድነው እንደ ባለሙያ የምናገለግለው የህብረተሰብ ክፍል አለ። ለምሳሌ የህግ ባለሙያ ከህግ ጋር በተያያዘ ወደሱ የመጡ ሰዎች አሉ። የነጋዴው ክርስቲያን ህብረተሰብ ደግሞ በንግድ ምክንያት የሚገናኛቸው ሰዎች አሉ ወይም የሚያገኛቸው ማህበረሰብ አለ። እንግዲህ አሁን ከሱ አንጻር በተለይ ያንቺንም ከህክምናው አንጻር እንዳለ ሆኖ ማለት ነው ግን ሙሉ ስዕሉን ለማየት ስለፈለግን ማለት ነው ሁሉም የሥራ መስክ ላይ እንድናተኩር ስለፈለግኩ ነው። ስለዚህ ከሱ አንጻር ያንዳንዱ በተለያየ አይነት ሙያ ያለው ክፍል የሚያገለግለው ማህበረሰብ አለ። ከሱ አካባቢ ከማህበረሰቡ አካባቢ የሚدرسባቸው ተጽኖ ቢኖር ያን ተጽኖ አልፈው ለማገልገል የሚችሉበት ኃይል ወይም እቅድ ወይም ዓላማ ምን ቢሆን ጥሩ ነው ታያለሽ? ማህበረሰቡን ነው ምን ያው የሥራ ባልደረባት ምናልባት አብረሽ ጨመር ይችላልሽ ግን ማህበረሰብ አለ የምናገለግለው እሱን በተመለከተ ልንደርሰው የሚገባ ነው ግን የኛን ነገር ሊቃውም የሚችል ቢሆንና እሱን አልፈን ወንጌልን ከነሱ ጋር ለማዋሃድ የምንችልበትን ሥራ እንዴት እንሰራለን የሚለው እንደትንሽ እንግዲህ ብዙ ጊዜ ያው በህክምናው በተለይ ከታካሚዎች ወይም ከመታገለግላቸው የህብረተሰብ ክፍሎች ብዙ ተቃውሞ ላይደርስ ይችላል። ግን ምንድነው እንዳልኩ አንደኛ አዲስ ኪዳን ላይ ስለሆነ ያለ ነው ጠላቶቻችሁን ውደዱ የሚጠሏችሁን መርቁ እንጂ አትርገሙ ይላል። ስለዚህ እነዚህ አይነት ነገሮችን እኔ አሁን ማሸነፍ የምንችለው ብዬ ማስበው በፍቅር እናሸንፋለን ብዬ አስባለሁኝና እኔ ራሴን አንዳንዴ በጣም ኳስችን አደርጋለሁ እውነት ወዳለው ወይ ሰዎችን እንወዳለን ወይ እኛ የተወደድንበት ፍቅር አለ እኛ የተፈለግንበት መፈለግ አለና ሰው ይርበናል ወይ ሰዎችን በቃ ለማገዝ እኔ አሁን ህክምናን እንደ ኦፖርቹኒቲ ማየው
ሼር ታረጋለህ ወንጌልን ቢሰማ ደስ ይላል ባይሰማ ባይቀበል ደው በደንብ አከመው ባይሞት ነገ ከነጎዳ እድላል በደንብ ማለት ሞትን ቢከለከልለት እና እኔ አሁን ከምንም በላይ ትልቁ ቱል ፍቅር ነው ያስባለሁ ፍቅር ነው ከዛን ደግሞ ፐርሲስት ማድረግ ያ መጽናት አለብን አንዱ ባይሰማ ሌላ ሊሰማ ይችላል እንደዛ ቢሆን ብዬ አስባለሁኝና ግን ብዙ ጊዜ ሰዎች ይሰማሉ ደም ከምን እናገረው በላይ እኔ የማውስ ሰዎች በጣም ሁሉ ጊዜ ይገርሙኛል ስለ ኢየሱስ ክርስቶስ ከተናገሩትና ካስተዋወሱት ኢየሱስ ክርስቶስ ሲጠይቃቸው አንተ አታውቀውም እንዴ አንድ ኮ ነብይ ነበር በቃልና በስራ የብረታ ነብይ ነበር ይላልና ምን እናገረው ነገር አሁን ንግግራችንና ምግባራችን አልሄድ ብሎ ነው እንግዲህ ብዙ አይነት እኔ አሁን በጣም ብዙ ሰው መከሩ ብዙ እንደሆነ ይገባኛል ግን ብዙ ሰው ቻሌንጅ ድም ይሆነው ምን እናገረው ማንኖር ሰዎች ነን ማለት ብዙ እንትናችን ማለት ምግባራችን ያንን አይገልጥም ምግባራችን የጠራንን ኢየሱስ ክርስቶስን አይመስልም እንትናችን ድርጊታችንና አይ ቲንክ በነግግራችንም በመናደርገውም ነገር ምን ተታገስ ሰዎች ምን ወድ ሰዎችን ምን ወድ ምንና ከብር ሰው እንዲያይ ሳይሆን እግዚአብሔር ሰዎችን እንዲያይ እግዚአብሔር በጣም ነው ሰውን የሚወደውና ያ እንግዲህ አሁን ከእሱ ላይ ዶክተር እንድትጨምር የሚፈልገው ምንድነው እነዚህ የማህበረሰብ ክፍሎች ወይም እኛ አድሬስ ልናደርጋቸው በእኛ ፊት ለፊት ያለ የማህበረሰብ ክፍሎች ብዙ ጊዜ ተቃውሞ የሚያሳዩት ከምን አንፃር ነው እንዴ ብዙ ጊዜ የተቃውሟቸው መነሻ እና በምን አቅጣጫ ነው የሚመጡት እኛም አሁን እንደ ክርስቲያን ከልምዳችን የምናያቸው ነገሮች አሉ ሰዎች እኛ ለመቃወም የሚመጡባቸው የራሳቸው የሆነ አጀንዳ አላቸው አንደኛው የኛ እምነት ፈጽሞ ትክክል እንዳልሆነ በእነሱ መረዳት ውስጥ አስገብተው ሌሎች ሰዎችንም እንኳን ልክ አይደሉም ብለው መረጃ የላቸውም ግን ይሄንን ፕሮፖጌት የማድረግ ፓወር አላቸው ከሱ አንፃር አንዳንዶች ደግሞ ደፈና የሆነ በቃ ደፈና የሆነ ክፉ ነው ወይም ክፉናት በሚል ሊሆን ይችላል የሚያደርጉት ሌላው ከእውነትና ከሐሰት አንፃር ደግሞ እኛ ባለንበት አካባቢ እነሱ ሊሰሩት የሚችሉትን ስህተት ልናጋልጥ የምንችልበት መንፈሳዊ አቋም ስላለን ከሱ አንፃር ደግሞ የኛ መኖር አይፈልጉም ሃይማኖቱን ብቻ አይደለም የነሱን ነገር ልንገልጥ ስለምንችል የኛ መኖር አይፈልጉትም እነሱ ጨለማ በጨለማ መሄድ ይፈልጋሉ እና ከዚህ ኖ የሚል አካል እንዲኖር አይፈልጉም ከሱ አንፃር የኛን ኖ ማለት ለማስወገድ እምነታችንን በትር ያድርጉብናል ከሱ አንፃር እንደው ምን ነጥቦች ናቸው ብዙ ጊዜ የሚነሱና አኛስ ልናደርግ የሚገባው ነገር ምንድነው እንደው ተረርተሽኝ ከሆነ እንግዲህ ከታካሚዎቻችን አንፃር እንዳልኩ ያው ተግዳሮቶች ሊኖሩ ይችላሉ ለምሳሌ ጃጅመንታል ምን ነው ከሆነ እኛ ስለሚያምኑት ወይም ስለሚከተሉት ነገር ጃጅ ምን ፈርድባቸው ከሆነ እሱ አንዱ ባሪየር ሊሆን ይችላል ብዬ አስባለሁና ሰዎችን ጃጅ ማድረግ ያለብን አይመስለኝም እኔ ማለት ቢያውቅ ሰው እኮ አውቆ ማለት ነው እንደ አይነት ህይወት እንዳለ እንደናንተ አሁን እንጂ የምናረገው ህይወት እንደሆነ አውቆ ሪጀክት አደረጉት ሁሉም ሰው ኮንቨርት ሲያደርግ የሚለው ነገር እንዶ ቀድሜ በመጣው ነበር ስለማቅ ነው ያለን የሚያደርገውና አንዱ ባሪየር የሚመስለኝ እኛ ጃጅ ልናረጋቸው አልተጠራንም እነሱን ማለት ነው አሁን ተከታካሚዎች ጋር ማለት ነው አሁን መጨረሻ ላይ ግን የጠየከኝ ከስራ በተለይ ከስራ ባልደረቦች ጋር አንተ እውነተኛ ሰው ከሆንክ ኮራፕትድ በሆነ ማበረሰብ ውስጥ ሆነ አንዳንዴን ድብስብስ ሲል የማይገባ ነገር አለ የእናንተናችን እውነተኛነት ነው ግልጽነት ነው ትራንስፓረንሲ እሱን ነገር እንግዲህ እንዳልከው ጨለምተኛ ሰው ላይፈልገው ይችላል ያንተን እዛ ጋር መገኘት ሊያስነካህ ይችላል እና አይሪመምበር አንድ ወቅት ሐላፊዎቹ በአጋጣሚ ክርስቲያኖች ነበሩና በተከታታይ ይደርሰን የነበረ የኢሜል ጋጋታ የስድብ ጋጋታ እኔ እንደም አንድ ጊዜ ስታክ አርግ ያለው ለሁለት ለሶስት ቀን ሰው እንዴት እንደዚህ አቅም ኖሮት
እንዲ ሊሰድብ ይችላል ጓደኛው ማለት ያው ምናቃቸው የኛው ከሌላ ግቢ አይደለም ከኛው ግቢ የተላከ የተወረወረ ነገር ማለት ነውና ሰማን ያው እንትን ያረጋል ይከብዳል ስትሰማው ይዘገነናሃ ግን እንዳልከው ምንድነው በቃ በጣም ብዙ እንትኖች አሉ ሰው ያው ኮራፕትድ የሆነ ወርልድ ውስጥ ነው ያለ ነውና ጌታ ሲረዳው እነተን ሲያውቅ ነው እንግዲህ እንትን የሚያረጋው ያን ነገር መቋቋም የሚችለውና እንደዛ ሲሆን እንዳልከው ማጋለጥ የስራቸውን ማፍረስ ስለሆነ አጥብቀው ሊጠሉህም ሊያሳድዱህም ይችላሉ ግን በጣም የተረዳሁት ነገር አለ በተለይ በዚህ ሁለት አመት እኔ በህይወት ዘመኔ ሰው ሰድቦኝ አያውቅም በህይወት ዘመኔ ምናልባት ትንሽ ልጆኝ ይኮን አላስታውስም ግን አሁን አውቄ በስዬ በቃ ይሄንን ነገር I have to share it እና ስታንዳርዳችን by the way የእግዚአብሔር ስታንዳርድ is a higher standard yeah I remember ነው አንድ ጊዜ የሆነ የዛሬ አመት ከምናምን ገደማ ደውዬ ለስራ ጉዳይ ነው ደውዬ ሳናገር ሙልጭ አርጎ ነው የሰደበኝና እኔ ተሰደብ ያላቀና I was just shocked ካና 30 ደቂቃ ምናምን ውስጥ በግራስ ቁጭ አልኩኝ ማለት ነው በኋላ እንዴት ተሰደብኩኝ ስል ሲሰድቡትም አፉን አልከፈተም ነበር የሚል ቃል ነው የሰጠኝና እንኳን እኔ አይደለሁም አንድ ምስኪን አኪም ኢየሱስ ክርስቶስ እንኳን ሁሉም ማድረግ የሚችል አምላክ ሲሰድቡት መልሶ አልተሳደበም አፉንም አልከፈተም ነው የሚለውና ያደረኩት ነገር ምንድነው ጌታ ረድቶኝ በነጋታው ሞርኒንግ ፕሬየር ላይ በደንብ ነው ስለዛ ሰው የጸለይኩት እና እኔ ዛን ቀን ኤክስፒሪየንስ ያደረኩት ይሄ just liquid love ይሄ ሚገርም ፍቅር ውስጤ ውስጥ ሲፈሳየው እና I was just healed ከዛ በኋላ የተዘጋጀሁት ቢመቱኝም እንኳን I have to be ready እና ስታንዳርድን ሴት ስታረግ እንግዲህ እንዳልከው ወንጌል በሁለት መልኩ ነው ያው የሚሰበከው ይሄ ማስበው አንደኛ just ትናገራለ ኢየሱስ ክርስቶስ ያድናል ብለ ሼር ታደርጋለ ሁለተኛ ነገር ደግሞ በመኖር ትገልጣለ ወይም በቫልዩ ትገልጣለ የኪንግደምን ቫልዩ በማንጸባረቅ በስራ ቦታ ትገልጣለና ይመጣል ግን ያው እንደተጻፈው የሚደንቅ ነገር አይደለም ሌሎችን እንዳሳደዱ እኛንም ያሳድዱና ዋጋችን ግን በቃ በሰማይ ታላቅ ነው እንደውም እንደ አይነ ነገር ሲደርስበት ዝለሉ ነው የሚለው መዝለል አለብን በያስወጣ ያ ያ እግዚአብሔርን አመሰግናለን ዛሬ የመጀመሪያውን ፕሮግራማችንን በተመለከተ በተነጋገርነው ርስ ላይ ሰፋ ያለ ሐሳቦችን ነው የተነጋገርነው በተለይ አማኞች ሙያቸውን እየሰሩ የእግዚአብሔርን ወንጌል ከማስሮጥ አንጻር ሊያደርጉት የሚገባው ነገር ነው ያየነውና በሱ ትምህርት ወይም ውይይት ላይ ሰፋ ያለ ግንዛቤ እንዳገኛችሁ አምናለሁኝ እግዚአብሔር ስለሰጠን ስለዚህ ጊዜ በጣም እጅግ አድርገን ጌታንን ባርካለን እንግዲህ በቀጣዩ ፕሮግራማችን ደግሞ የሚቀጥለው ሳምንት እንገናኛለን እግዚአብሔር ሁላችንም ለዚያ ቀን የምንደርስ ያድርገን እግዚአብሔር ይጠብቀን እግዚአብሔር ምድራችን ወይም ሀገራችን ኢትዮጵያን ይባርክ ጌታ ይባርካችሁ ሌላው መጥተልካ ምንድነው የሚያከማቸው ህሙማን ይሄ ጋውን አይደለም አውልቀን የሆነ ሰዓት ላይ ሐኪም የሆነ ሰዓት ላይ ደግሞ ያ የለት እንጀራ የሚበላበት ነገር የህይወቱ ፍጻሜ ይስራል Thank you.